የዛሬ እንግዳችን ናታኒ ብጣናታኒ ሰፈር የት ነው? የሆነ ሰፈር አይቻለሁ። የሰፈር ነው ካራ። እናንተ ሰፈር ስጋ አርካሽ ነው አይደል? አርካሽ ነው። ትበላላችሁ ስጋ? ሙት ተንቀተሙት። ቆይ ቆይ ቆይ፣ መጣው። እሺ፣ ሰርፕራይዝ አለ። ሰርፕራይዝ አለ። ሰርፕራይዝ? አረ ታድዬ፣ አረ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። እኔም ሰርፕራይዝ አለኝ ለአንተ። ዋን ቺፕስ የሚባል አዲስ ቺፕስ መጥቷል። ማንም ያልቀመሰው አዲስ ቺፕስ ነው። ዋው! ፕሮግራም የመጀመሪያው ነው የምትሆነው ይሄን ቺፕስ ለመቅመስ። እኔ ደግሞ ዋን ቺፕስ ይሸልማለሁ። ሰርፕራይዝ የልጆች ዘፈን ታውቃለህ እንዴ? ምን ቀልቤን ማረገኛል፣ አጅባጅብ ግርም ይለኛል። ቀልቤን ማረገኛል፣ አጅባጅብ ግርም ይለኛል። እንደ ግሬዳ እንደ ወሎታኑ አያየ አይለወጥም። የልጆች ዘፈን አይደል? የልጆች ዘፈን እስቲ አንድ አሰማኝ። የልጆች ዘፈን አባይ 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 አባይ። በቃ የልጆች ሲሆን አጭር ነው። የልጆች ሲሆን ሁለት ስንኝ ነች። ፍቅሯ ልቤን ይማርከኛል ሲሆን እስከነ ምናምኑ ነው። እሺ፣ ቀጣይስ? ትል ማለት እንኳን እያቃተኝ መናገር ደፍሮ ታላጊ ሁሉድን እስቲል ክረም ለስፎ ዘንድሮ ከተባለ ጀምሮ በአምሳ ብር ስጋ እየበላ ይህም ኑሮ ትላለ። ካራ እየኖርክ አልተነግሮ ከእንግዲህ ላይ ጠላት ብሎ ከእንግዲህ ላይ ጠላት ልቤ ተቀይሟል ብሎ ይህን ብሎ ልቤ ተቀይሟል ብሎ ይህን ብሎ መልፋዴ ሆን ይቻላል እሷም ለኔ ግድለ ለማስቀየም ተናግሮ መክረም ይሻል አልችሎ ሆዴ ሆዴ ጫል ዘንድሮ ከተባለ ሄንሮ ሄንሮ ኑሮ ሄንሮ አይ ኑሮ ሄንሮ። አሁን የህፃናቱን እስኪ ዘፈንልኝ። የህፃናትን ዘፈን ቺፕስ አፍ ውስጥ አለ አይደል? የህፃናት ውስጥ ባል ክብስ እንት አትበለም። ቆያሽ አባይ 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 አባይ። አንተ በአባይ ቀልድ የለም። አንድ ሰው ሲሞት ወዴት ነው የሚሄደው? ወደ ሐኪም ቤት። ልክ ነው። አሁን ዘመኑ በጣም ከባድ ስለሆነ ለአስክሬን ምርመራ ወደ ሐኪም ቤት ነው የሚሄደው። ዳሽን ባንክ ህይወት ቀለል ሲል ይመቸዋል። አሞሌ ላይትን ይዞላችሁ መጥቷል። በተሻለ ጥራት የሚያገለግላችሁ የሞባይል ባንክ መተግበሪያ ለአጠቃቀም ቀላል፣ ፈጣንና ምቹ ሆኖ በአዲስ አማራጭ የተዘጋጀ መተግበሪያ ነው። አዲሱ አሞሌ ላይት ከነባሩ መተግበሪያ ጋር ተጨማሪ ሆኖ በፕሌይ ስቶርና አፕ ስቶር የተቀመጠ ሲሆን ድንቅ የሞባይል ባንኪንግ መተግበሪያ ነው። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ። ስጋ ኪሎ ስንት ነው እናንተ ሰፈር? ኪሎ 50 ብር። ደንበኛህ ማን ነው? ስጋ የስጋ ዮሐንስ ይባላል። የእሱ ስጋ ከሌሎቹ የሚለየው በምንድን ነው? በጮማ በጮማ። ቁርጥ ትወዳለህ? አልወድም። ቁርጥ አልወድም ብለሃል። ጥሬ አልወድም ብለሃል። ጥሬ እወዳለሁ። ጥርስ ግን ባይኖር ቁርጥ በምን ትበላ ነበር? ወጣው ነበር ዘፈልፈን። እሺ ያኔ ልጅ እያለን ሆነሽ ጉረቤቴ፣ ከቤትሽ አልጠፋም አጠፍም ከቤቴ፣ ክፉ ደግ አናውቅም የልጅነት ነገር፣ ተቃቅፈን በአንድ አልጋ እንተኛ ነበር። የመልካም ጊዜ ልጅነት ልጅነት አለቀ።
አሁን ስንት አመት ነው? 5 ያኔ ልጅ ይያለን የምትለው የስድስት ወር ሆነ ነው? የሶስት ወር ሆነ ነው? መቼ ነው ያኔ ልጅ ይያለን? ያ አምስት ወር ያ አምስት ወር ቆይ አስኬዳ ዩኒክ ብራይዳል ለቀለበት ለሰርግ ለልዩ ልዩ ዝግጅቶችሽ የሚያምር ቬሎና ቀሚስ ለመከራየት ወደ ዩኒክ ብራይዳል አሁኑኑ ጎራበይ አሊያም ደዊ በ0911 727663 አሁኑኑ ደዊ ቦሌ መድኃኒዓለም አቢሲኒያ ሞል ሁለተኛ ፎቅ አሊያም ብርሃኔ አደሪ ሞል ሁለተኛ ፎቅ ላይ ምርጫሽ በብዛት ተደርድሯል ኢትዮጵያ ውስጥ ያሉ ከተሞችን እስኪ ንገረኝ አሜሪካ አሜሪካ አልኩ እሺ ልክ ነው ልክ አይደለም ልክ አይደለም ልክ አይደለም ግን ኢትዮጵያ የተደገቻቸው ናቸው አሜሪካ ምናምን ምናምን በትክክል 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 ኢትዮጵያ ያሳደገቻቸው እና አሜሪካ እና እንግሊዝ እና ጀርመን ሁሉም ኢትዮጵያ ያሳደገቻቸው ናቸው አይደል እና ካናዳ እና ካናዳ አዎ ኢትዮጵያ እንኳን ቀድማ ነው ያደገችው አይደል አድማ አድጋ ያሳደገቻቸው ናቸው አይደል ኢትዮጵያ ውስጥ ያሉ ከተሞች ንገረኛ መገናኛ እሺ ቦሌ ቦሌ መስተናገጃ አለ የት ከመገናኛ ቀጥታ ስትሄድ እናንተ ሰፈር አንድ አለ የኢትዮጵያ ከተማ ለምበረት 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 ሮያል ዲኮር ሰርግ መልስ አንኒቨርሰሪ በልዩ አቅም ያደምቃል አራሻ ቦሌ መድኃኒዓለም ሳውዝ ጌት ፕላዛ አንደኛ ፎቅ ደበለጠ መረጃ 0911 83 3562 አሊያም በ0941 99 6309 ይደውሉ ዮስቲና የት ነው ተዋወቃችሁት ስናድ ደግሞ ካብረው ነው ወይኔ ታድላችሁ አንዴ ላይም ሲጀመር አትለያዩ ወይኔ ደስ ሲል እኛ ሰፈር እኮ እንዴ ነው እንዴት ማረበሽ ማን ታጥራ እሺ አንዴ እንደሞ ማስቆማጮ ትረብሹ ምናምን ትምህርት ቤትም እንደዛው ማለት ሰላቾ ገና ወሬ ምናምን ሲጀማምር ምን ታረጋለህ አንተ ሰላቾ ጻጥ ካለሉ ደሞ ለሚስተናገር አስማታችኋል ሙዚቃ እንደጋበስካት ሰምቼ ነበር የጎሳይን እነት ነው ቀደም የዘፈነው አይደለ አሱ እሺ ያገሳልክ ያገሳል ምኑ ጎሳይ ጎሳይ አው ከተስማማው አንቧ ከተጣ ያገሳል ስተኛ ምናምን ህልም አይተታቀን አ ሰራ ሰራ አያሎ ምን ስሰራ ቤት ስሰራ አ አሜን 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 እውኔ አርገው እሺ እኔ ባንተ ድቤ በህልሜ ሳር ላይ ሲሸናን ማየው ከዛ ስነሳ ፍራሹን በቃ አርጥቤዋለሁ ባባው አርጌዋለሁ ዜና ታያለህ አይ አታይማ አግባስ አምባሳ ይሄን ቁጥር ያዙት 0914 58 27 27 ለሰርግ ለማንኛውም በዓል ዘመናዊ ባህላዊ ቆንጆ ልብስ ስትፈልጉ ቢያሻችሁ በኪራይ ቢያሻችሁ በግዢ ሄለን ብራይዳል ዞን የትም በማይደገም ፈጠራ በአዳዲስ ዲዛይን የተሰሩ የባህል አልባሳት ካባዎች ዘመናዊ የወንድና የሴት የሙሽራ ልብሶች ሁሉም አለ ብትፈልጉ በኪራይ ብትፈልጉ በግዢ ዝም ብላችሁ ደውሉ ከዮሐንስ ጋር ስትመጣ እንትኑ አመታችኝ ምናምን ብለሃል ትጀምር ዮሐንስ እንታቋለ እና ባላቀው ጠይቃለሁ እንዴ ጠይቀኝ ማን ነው ዮሐንስ ዮሐንስ አይንዬ እንኳን አንተ ታቃ አይንዬ የሱነት የሱነት እኮ አይንዬ እንዴ አይንዬ በጣም ፍቅር የሆነች ሰው ነች በጣም ነው ጥሩ ሰው ነች አለ አይንዬ እንደውም አይንዬ ሁለት አይን አላታ እኮ አቃታለሁ አየ ሁሉም ሰው ሁለት አይን አለ ወይኔ ተበላ እሺ በቃ አይንዬ ምልክቷ ምን መሰለ በቃ እሺ አላቃትም እሺ ምን ያረገህን ሰው ነው በቴስታ የምትመተው የሚመታኝ ሰው ማን ያስተማረ ቴስታ በቴሌቪዥን ፊልም ላይ ምናምን አባ ፊልም ላይ ምን ፊልም ላይ ነው ያየው የፍቅር ሰው ጭራሽ አማርኛ ፊልም ላይ ነው ቴስታ ያየው አሁን ትልልቅ ሰዎች ጦርነት ሲዋጉ ምናምን ደስ ይላል ደስ ይላል እኛም ትልልቅ ሰዎች እናንተ ህፃናት ስትጣሉ ደስ አይልም
ስለዚህ ዋናው የሚያስፈልገን ነገር ፍቅር ስለሆነ ቴስታው ይቀር አትስቶ ይቀር ይቀር ከዛ ምንድነው የሚያስፈልገን መዋደድ መዋደድና መፋቀር በእናንተ የሚያምረው ስትዋደዱና ስትፋቀሩ ነው ጸጉር የገባው ምን ሆነ ነው አሻራ ነው የምን አሻራ Cheers, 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 cheers! I'm going to sit up. And you're going to get your hands on the other one. One more, okay? Now, cheers, and we're going to do it. You're going to sit up? Cheers! I'm going to sit up. አይ ታኛ አደንቅ ልጆች መናመን አለ ዩቲዩብ አሃ አጎት ዩቲዩብ ይጣቀማል ግን ሰብስክራይብ አርጓል ዶንክ ዩቲዩብን አላረገም ግን እነሱ ጋር ዋይፋይ ስለአለ በዛ ነው ሰብስክራይብ አርጉ ይገርማችሁ የዶንክ ዩቲዩብ 60% ተመልካቾቻችን ሰብስክራይብ ያረጉ መስሏቸዋል ግን አላረጉ በጣም ድንቅ ልጆች ያያሉ ዶንክ ዩቲዩብን ያያሉ ግን ሰብስክራይብ አላረጉ ሰብስክራይብ የምትለው አጽሁፍ በቀይ ከሆነ የተጻፈችው ሰብስክራይብ አላረጋችሁ ማለት ነው ደውላ ማለች ደውሏንም ተጫኑ አረበናታቹ ደውሏንም ተጫኑ ኦል የምትለው አንኩ ኑሮ እንዴ ነው አሁን ተወዷል ወይ ስርካሽ ነው ተወዷል ለምሳሌ ምን ተወዷል እሺ ቲማቲም እሺ ሌላስ ሽንኩርት ዋናው እሺ እንቁላል እንኳን ተው 7 ብር ገብቷል ስንት 7 ብር አንዱ ፍሬ አረግ 9ም ከሆነ 7 ብር ነውኛ 9ም ብትገዛ በ7 ብር ሂሳብ ነው አዎ እኔ ግን አንድ ጥያቄ አለ ደስ ይለኛል እጠይቅ እንቁላል ከምንድን ነው የሚሰራው ከዶሮ ነው እውነቴ ነው ላባስ ከምንድን ነው የሚሰራው የዶሮ ላባ አ ከቅጠል ከቅጠል ነፍሴ መለሳለች ደንግጬ ነበር ታውቃለህ ሻወር የምትወስደው የት ነው ሽንት ቤት ሻወር ነው ቤተክርስቲያን ትሄዳለህ እንዴ ሄደ ምን ታረጋለህ እዛ ተሳለሜ ሰላም አውለኝ በዬ ላፕ ራስጦ ለማይስራጣ ትምርታችን እንግለጥልን በዬ ወደ ቤት ሰላም አውለኝ ብለ ወደ ቤት በጦርነት ኢትዮጵያ ውስጥ አሁን ጦርነት አለ አይደለ በጦርነቱ ምክንያት አንድ እናት ልጇ ቢሞትባት ይቅርታም ይጠይቃት ማን ነው ያስሞተበት ሰው ሁለቱንም ቺፕስን ይዛ ሄደ ቁጭትልና በኋላ ለሽልማትና ለስልክ ጥያቄ ተመለሰት መጣለ ለታታሪ ዘመናውያን የሚመጥን በየለቱ የምንተጋለት የህይወት መዳረሻ አላለን እርምጃችንን አፍጥኖ መንገዱን የሚያቀና ከግባችን ተስማማና በእጃችን ያለ ዘመናዊ አኗኗራችን የሚጠይቀውን የሚያሟላ የሚያውቁት አሞሌ እንደ አዲስ ፈጥኖ ተሻሽሎ ለህይወት እንዲመች ታስቦ የተሰራ መፍትሄ አዲሱ አሞሌ ላይት ፈጣን በቀላሉ የሚጫን ለአጠቃቀምቹ ከለመዱት የተሻሻለ በተለያዩ ቋንቋዎች መጠቀም የሚያስችል አዲሱን አሞሌ ላይት ከአፕ ስቶር እና ከፕሌይ ስቶር አውርዶ ይጠቀሙ ሁሌ በአሞሌ ይሄን ቁጥር ያዙት 0914582727 ለሰርግ ለማንኛውም በዓል ዘመናዊ ባህላዊ ቆንጆ ልብስ ስትፈልጉ ቢያሻችሁ በኪራይ ቢያሻችሁ በግዢ ሄለን ብራይዳል ዞን የትም በማይደገም ፈጠራ በአዳዲስ ዲዛይን የተሰሩ የባህል አልባሳት ካባዎች ዘመናዊ የወንድና የሴት የሙሽራ ልብሶች ሁሉም አለ ብትፈልጉ በኪራይ ብትፈልጉ በግዢ ዝም ብላችሁ ደውሉ ዩኒክ ብራይዳል ለቀለበት ለሰርግ ለልዩ ልዩ ዝግጅቶችሽ የሚያምር ቬሎና ቀሚስ ለመከራየት ወደ ዩኒክ ብራይዳል አሁኑኑ ጎራበይ አሊያም ደዊ በ0911-727663 አሁኑኑ ደዊ ቦሌ መድኃኒዓለም አቢሲኒያ ሞል ሁለተኛ ፎቅ አሊያም ብርሃኔ አደሬ ሞል ሁለተኛ ፎቅ ላይ ምርጫሽ በብዛት ተደርድሯል ሮያል ዲኮር ሰርግ መልስ አንኒቨርሰሪ በልዩ አቅም ያደምቃል አራሻ ቦሌ መድኃኒዓለም ሳውዝ ጌት ፕላዛ አንደኛ ፎቅ ለበለጠ መረጃ 0911-83-3562 አሊያም በ0941-99-6309 ይደውሉ ሳምንታዊው የቃላት ውድድራችን ይጀምራል 10 ጥያቄ 33 ሰከንድ ነው የሚኖራችሁ እሺ የመጀመሪያ ተወዳዳሪያችን ወደዚህ መጣለች እንኳን ደህና መጣሽ ራስሽን አስተዋውቂ
ፍቅር ባልተና ፍቅር ባልተና ደና ነሽ? እግዚአብሔር ይመስገን። በጣም አሪፍ። ዝግጁ ነሽ? አዎ። ለአንድ ቃል 3 ሰከንድ ነው ያለሽ። ኮበሌ ቀበሌ። ብራቮ! በትክክል ተመልሷል። ከባድ ሰው ነሽ። እሺ። ሻኛ ማኛ። ማኛ! እሺ። ጡር ፍቅር። ፍቅር! ኦዴ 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 አሰር ሽሪ በላር። ጎተራ ተራ ተራ። አራት መልሰሻል። ስድስቱን ከመለሽ 10 ሺህ ብር አለሽ። እንዳታከረ። ማዕበል ለትንሽ ተበልታለች። አምስተኛው ጥያቄ ላይ በልህ ነው የሚያልቀው። እናመሰግናለን እናመሰግናለን። ፍቅር ባልትና ከነህሚያ የኦቲዝም ማዕከል ማንን በል ስምሽን? ሳምራይት ገብረአማኑኤል። ዳቦ ዳባ ዳባ ይገርም ነው በጣም ዳቦ። አስር ጥያቄ 10 ሺህ ብር። ቁና ናና። በልግ ደግ። መህር ፍቅር። ኩሬ ኖሬ። ሸውሸዌ ደዌ። ብራቮ! እስቲ ሞራል አስፈልጋል። አምስት ተመልሷል። ሽፋሽፍት ትግስት። ዋን ቺፕስ ስስ። ሶስት ጥያቄ ከመለስክ 10 ሺህ ብር ትበላለህ። እንቦጭ ጭጭ የሚባል ነገር የለም። እናመሰግናለን። ብራቮ! የመጨረሻውን ፊደል አመሳስሉና 10 ሺህ ብር ተሸለሙ። ከዶንኪ ቲዩብ ድንቅ ልጆች ፕሮግራም ሰብስክራይብ ያደረገ ብቻ ነው የሚወዳደረው። ዝግጁ? 3 ሰከንድ ነው ያለሽ። ዳቦ ባሮ ማሩ ካሩ ካሩ ለከነሽ ይባል ቃል የለም። እናመሰግናለን። እንጀምር። ዳሽን መቃሽን። ፊሶን ወይን። ኤሊ ኩሊ። ሙሪኝ አግቢኝ አግቢኝ። ብራቮ! አራት ተመልሷል። ወጀብ አጀብ አጀብ። አምስት ተመልሷል። መጋረጃ ስጋጃ። ዲስኮ ሽኮኮ። ሶስቱን ከመለሰ 10 ሺህ ብር ይበላል። ካቻፕ ስካርፕ። ዘጠነኛ እለ እስክንድሮስ ወባሮስ አለ። ወባሮስ ይባላል። የለማ። እናመሰግናለን። እንዴት ነሽ? ደህና ነኝ። ስምሽ ማን ነው? ራሄል። ራሄል፣ በጣም እናመሰግናለን። ከነህሚያ የኦቲዝም ማዕከል። ቢርካ ካካ ካካ ካካ። ብራቮ! አንድ መልሰሻል። ኮበሌ ባሌ ባሌ። በትክክል ተመልሷል። ሻኛ መጋኛ። በትክክል ተመልሷል። ሶስት መልሰሻል። ጡር አፈር አፈር። በትክክል ተመልሷል። አራት መልሰሻል። ደንጋጣ መላጣ መላጣ። በትክክል ተመልሷል። ጎተራ ተራ ተራ ተራ። የመጨረሻው ሰከንድ ላይ ነው የመለሱ። ተራ። ኩሬ በሬ። ሽቦ ካቦ ካቦ። 10 ሺህ ብር ልትበይ ሁለት ቃል ቀርቶሻል። ዘጠነኛው ኦቲዝም። እናመሰግናለን። ስም ማን ነው? ሚካኤል ሞገስ። ሚካኤል ሞገስ፣ 10 ሺህ ብር ለመብላት ዝግጁ ነህ? ሚኪ ማራኪ። ቢርካ ካካ። እልፍልፍ እልፍ። ቁና ቡና። በልግ በግ። መህር ሳር። ወጀብ አጀብ። ሰባት መልሰሃል፣ እንኳን ደስ ያለ። አጥናፍ ሰልፍ። መነጽር ስር። አስረኛውን ከመለስክ 10 ሺህ ብር ይዘህ ትሄድ ነው። የመጨረሻው ጥያቄ ዝግጁ ናችሁ? እስቲ ሞቅ ባለ ሞራል ድብልቅ ይጣል። እንቆጳ ካባ። አልተመለሰም አልተመለሰም አልተመለሰም። ሚኪ እናመሰግናለን። ወደ ስልክ ጥያቄ እንሄዳለን። ናታኒ ምን ወደዚህ። ተመልካቾቻችን ዶንኪ ቲዩብን ሰብስክራይብ አድርጋችሁ እዚህ ስቱዲዮ በመምጣት ከ10 ሺህ እስከ 500 ሺህ ብር ድረስ የሚያወጣ ውድድር መወዳደርና ማሸነፍ ትችላላችሁ። መስፈርቱ ለብዙዎች ዶንኪ ቲዩብን ሰብስክራይብ እያስደረጋችሁ ስክሪንሻት አድርጋችሁ በ0938212020 ቴሌግራም ላይ መላክ ነው። ባየት እንዳለው ልንጋረክ እሸቱ ጋር እንዴ እንኳን ተሳራ አባቴ። ጥያቄ ልጠይቅክ ነው። ሐምሌ ቢያባራ ዳሽ ሐምሌ ቢያባራ ዳሽ ቢያባራ በቃ ይመጣል ነው።
በጋ ይመለሳል፣ በትክክል ተመለሳል። ሚገርም ነው ሚገርም ነው። ከባድ ጥያቄ ነበር፣ በትክክል ተመለሷል። የድንቅ ልጆች የዳይመንድ ደረጃ ስፖንሰራችን ዳሽን ባንክ 2000 ብር ሸልመዋል። እንኳን ደስ ያለ 2000 ብር ሽልማቶችን ሰጣለሁ። ዳሽን ባንክ 2000 ብር ሸልመዋል። እንኳን ደስ ያለ የድንቅ ልጅ ናታኒም ተፈሪ ሰርተፍኬት ከዶንኪ ቲዩብ። እሺ፣ ይህ ደግሞ የማህመድ ሰልማን መጽሐፍ ነው። እናመሰግናለን። ሰላም ልል ተመልካቾቻችን፣ በቅርቡ ከ30 ሺህ ብር በላይ የሚያወጣ ዘመናዊ የብስክሌት ሽልማት አዘጋጅተናል። ለመሸለም ለምትፈልጉ በሙሉ የምታስመዘግቡት እናቶቻችሁን ነው። እናቶቻችሁ መጥተው ተወዳድረው ብስክሌት እንዲያሸንፉላችሁ በ0938212020 እናቶቻችሁን አስመዝግቡ። እናመሰግናለን።